ስላለ ጉዳይ አይደለም የምንነጋገረው እንነጋገረው ስለ ምድር የከበረ ሰው ለሐዋርያት አማካሪያቸው ነች የህይወት አማካሪ ማምላክ መሆኑን ተረርቶ ስለሷ ፍቅር የማያድርበት ሰው ይሄ ክርስትና ሳይሆን የሰውነት ሚዛን ወይንም አስተሳሰቡ ዝቅ ጾሙ የፈቃድ ጾም አይደለም የአዋጅ ጾም ነው በአዋጅ ከሰባቱ አጽዋማት መካከል አንዱ ነው አስከፊ በሆኑ የአይሁድ ማህበረሰብ ውስጥ ነገር ግን መከፋት የሚለው ስሜት በውስጥ የሌለናት ቅድስና ላይ ስደርሽ እንደዚህ ከሁሉ የምትቀርብ ለክርስቶስ በምድር ላይ አለች ብትባል እናቱ ቅድስ ድንግል ማርያም ናት እንቺን እናቱን እንዴት አብልጦ ያ የአምላክ እናት ይህም አትታበይ አትቀናም ጤናማ አይምሮ ያላት በላ ህይወቷን የልጅነት ህይወቷን እንኳን ለክርስቶስ የሰሙ ወደ ተዘጋጀላት ዘላለማዊ ርስት ዘላለማዊ መንግስት በልጇ ቀኝ ወደ ማዛገነት በማዛገነት ወደ ማዛ ለዘላለም ክቡር ሆኖ ቅዱስ ሆኖ የሚኖረው የመቤታችንን አካል ማን ሊነካው ይችላል ተብሎ እንደተነገረ በመጨረሻው ከዚህ ሁሌቱ በኋላ አንቀላፋች እንደ እንቅልፍ እንቅልፍ ሰው ይህ የእማማ ሚዲያ ነው ራእያችን የተዋህዶ ሃይማኖታችንን ማስፋፋት ቤተ ክርስቲያናችንንም መጠበት ሰላም ጤና ይስጥልኝ የተከበራችው የእማማ ሚዲያ አድማሽ ተመልካቾቻችን እንደምን እንደምንሰነበታችሁ እንደምን ሰነበታችሁ ያው እንግዲህ እንደተለመደው ዘወትር ቅዳሜ በእማማ ሚዲያ ተዘጋጅቶ የሚቀርብላችሁ የጥያቄዎቻችሁ መልሶች የተሰኘው መራግብራችንን ይዘን ቀርበናል ያው እንግዲህ እንደተለመደው ሁሌም እንደምናደርገው በተለያዩ ጥያቄዎች ዙሪያ ላይ ጥያቄዎቻችን እንዲመልሱልን የተለያዩ እንግዶችን መምህራንን አባቶችን እንጋብዛለን በስቱዲያችን ማለት ነው ዛሬም እንግዲህ እንደተለመደው አባ ጌዲዮን ብርሃኔ የቅድስት ስላሴ ዩኒቨርሲቲ የነገረ መለኮት ና የስነ ልቦና መምህር ናቸው አባ ጌዲዮን በስቱዲዮችን ተገኝተው ለጥያቄዎቻችን መልስ ለመስጠት ፍቃደኛ ስለሆኑ በቅድሚያ በተመልካቾቻችን ና በእማማ ሚዲያ ስም ከልብ እናመሰግናለን እኔም ስለጋበዛችሁኝ አመሰግናለሁ ያው እንግዲህ ዛሬ በዋነኝነት ሰፊ ቆይታና ውይይት የሚኖረን ስለ ጾመ ፍልሰታ ነው በአጠቃላይ የሚሆነው ማለት ነው እና ከመነሻው ስንነሳ ጾመ ፍልሰታ ማለት ምን ማለት ነው እሺ በስመ አብ ወወልድ ወመንፈስ ቅዱስ ፣አሃዶ አምላክ እዚአሔር አምላካችን መርሃ ገብራችንን እሱ ይባርክልን ወደ ጥያቄሽ ስመለስ ፍልሰታ ፍልሰታ እንደሚታወቀው ቃሉ እንግዲህ ከግዝ መሰረታዊ ቃሉ ከግዝ የወጣ ነው ይኸውም ፈለሰ ከሚል የግዝ ቃል የወጣ ሲሆን ፈለሰ ማለት በጥሬ ትርጉም መለየት ማድረግ ወደ ላይ መውጣት የሚለውን የሚያመላክት ነው ፍልሰታ ብለን ስንል እንግዲህ ከአንድ ቦታ ወደ ሌላ ቦታ ለቆ መሄድ መሰደድ መፍለስን ያመለክታል ከመቤታችን ጋር የተገናኘበት ትልቁ ጉዳይ ደግሞ ከጌቴ ሴማኒ ወደ ገነት ቅድስት ስጋዋ ከቅድስት ነፍሷ ጋር ኋላም እንደዚሁ እርገቷን አስመልክቶ ከነበረበት መነሳቱን ከነበረበት ስፍራ ወደ ገነት ከጌቴ ሰማኒ ወደ ገነት መሄዷን መፍለሱን ያንን ለማመልከት እንግዲህ የተሰየመ ስያሜ ነው ፍልሰታ ስንል እንዳጠቃላይ ከመቤታችን ከጌት ሰማኒ ወደ ገነት መፍለሷን አያይዞ የተነገረ የተሰየመ ስያሜ ነው ከጾመ ፍልሰታ ጋር በተያያዘ ለምን ተጾመ ለመጀመሪያ ጊዜ የጾሙት እነማን ናቸው በምን ምክንያት ተጾመ የሚለውን ሀሳብ በቅድሚያ እንመልከት በአጠቃላይ እንግዲህ አሁን ፍልሰታን ከጾም ጋር ስናገናኘው ጾመ ፍልሰታ እንላለን በሌላ አነጋገር ደግሞ የማርያም ጾምም ይባላል ጾመ ፍልሰታ ብለን ስንል ቅድም ከላይ የፍልሰታን ትርጉም እንዳየ ነው ከጾም ጋር ሲገናኝ መቤታችን ቅድስ ድንግል ማርያም ለ64 ዓመታት በምድር ኑራ ከዛም በኋላ ደግሞ ከዚህ ዓለም ወደ ዘላለማዊ ዓለም ማለፏን እንደዚሁም ደግሞ መነሳቷን ማድረጓን ሐዋርያት ያዩ ዘንድ የጾሙት ጾም ነው ስለዚህ ይሄንን መነሻ አድርጎ የሚጾም ጾም ስለሆነ ጾመ ፍልሰታ ፍልሰቷን አስመልክቶ በጾም በሱባኤ በጸሎት የተጀመረ በመሆኑ ያለ ማየት ጾምና ጸሎት የተደረገ በመሆኑ ጾመ ፍልሰታ ይባላል ጾሙ እንደሚታወቀው ከነሐሴ አንድ እስከ ነሐሴ 16 ቀን ድረስ የሚጾም የአዋጅ ጾም ነው ከሰባቱ አጽማት መካከል አንዱ ነው በአመቱም የመጨረሻው የሆነው ሰባተኛው ጾም ነው ማለት ነው ስለ ጾም ስንነጋገር ስድስቱ በጌታችን በመድኃኒታችን በኢየሱስ ክርስቶስ የተሰየሙ ሲሆኑ ሰባተኛዋ ይህቺ የበረከት ጾም በመቤታችን ስም የተሰየመች የ16 ቀን ጾም ጾመ ፍልሰታ ትባላለች ማለት ነው እንግዲህ ያው በዚህ መሰረት ጾመ ፍልሰታ የመቤታችን የቅድስት ድንግል ማርያምን የስጋን ከመቃብር መለየትና ማድረግን በዋናነት ማይከል ወይንም ምክንያት አድርጎ የሚተገበር በስርዓት አምልኮ የሚተገበር የበረከት ጾም ነው ስለ ስለ ቅድስ ድንግል ማርያም ረፍት ስንናገር ስለ አንድ እረፍት አይደለም እያወራን ያለ ነው ወይንም ደግሞ ስለ አንድ ቀለል ስላለ ጉዳይ አይደለም የምንነጋገረው ስለ የከበረ ሰውም አይደለም የምናናገረው በከበረው የከበረ ናት ሰማያዊውን በማፀኗ ፀንሳ ለመውለድ በመምረጧ ምክንያት ከፍጥሯን ከፍ ያለች ስለ አንድ ልዕልት ቅድስት ንጽት እናት ነው የምናወራው እናት ደግሞ የሰዎች ሁሉ እናት ብትሆንም እ አምላክ ናት አምላክን ፀንሳ ወልዳ ያሳደገች ያጠባች አዝላ የተሰደደች እናት አባቶቻችን ስለ ከመናገራቸው በፊት አይለሳ ምን አይነት አንደበት ነው ስለ ድንግል ማርያም የሚያወራው ምክንያቱም የምናውራው ስለ አንድ ዝም ብሎ ስለሆነ ሰው አይደለም ጉዳዩ የፈጣሪ ጉዳይ አለበት ድንግል ማርያምን ምንም እንኳ የሰው ልጅ ብትሆንም ከሰው ልጅ እኩል እንዳናያት የሚያደርግ ነገር ታላቅ ነገር በእርሷ ተከናውኗል። እርሷ የናሳ በእኔ ታላቅ ስራ አድርጓልና ስትል ተገልጠዋለች እንግዲህ ወደ ዋናው መሰረታዊ ሀሳብ ከመግባታችን በፊት ቅዱስ ዮሐንስን ልናስበው ገድ ይላል ጌታችን በቀራኒዮ በመስቀል ላይ በዕለት አርባ ባለበት ሰዓት ሁሉን ሲሸሹ ያልሸሽ የታመነ ታማኝ ለሆነው ለቅዱስ ዮሐንስ እንደገና ደግሞ የክርስቶስ ብቸኛ የሆነች እናቱ በሁሉ ነገር የነበረች በእርሱ በእጆቹ ችንካር ሲያልፉ በእርሷ ልብ ደግሞ የያዘን ሰይፍ እየቆረጣት ስለ እርሱ ሰይፍን በልቧ ያስተናገደች ብቸኛው ብቸኛው በቅርቡ ያለች ብቸኛው እናቱ ለሚወደው ለዮሐንስ እንደ ሽልማት ሰጠው ልጅ ላጣች ለእናታችን ዮሐንስን ልጅ ይሁንሽ ብሎ እንደዚሁ ሸልሞታል ስለዚህ ዮሐንስ ከዛ ጊዜ ጀምሮ ወደ 15 ዓመታት ያህል በቤቱ ይዟት ከቤተሰቦቹ ጋር አብራው ትኖር ነበረ እናም ለአገልግሎት ሲሰማሩ ለምሳሌ ቅዱስ ዮሐንስ ወደ ኤፌሶን አካባቢ በተደጋጋሚ ሄዶ ያገለግል ነበር አብሯት እያዛት ሄር ነበረ ዮሐንስ ብዙዎች እንደም እርሷን ለማየት ይዋጉ ነበረ እርሷን ለማየት ከሩቅ ይመጡ ነበር የማይደንቀው እሷን ለማየት የማይጓየእሷን ታሪክ ሰምቶ እሷን ለማየት የማይጓጓ ማምላክ መሆኗን ተረድቶ ስለ እሷ ፍቅር የማያድርበት ሰው ይሄ ክርስትና ሳይሆን የሰውነት ሚዛን ወይም አስተሳሰቡ ዝቅ ያለ እንኳን ክርስቲያን በክርስቲያን አለም አይደለም ስለ ስናወራ እንኳን ለመቤታችን ከሴቶች ሁሉ የተለየ ክብር የተለየ ምዕራፍ የተለየ ስፍራ የተሰጣ ታላቅናት መሆኗ በግልጥ የተጣፈላት እናት ናት ስለዚህ በክርስትና አለም ደግሞ እነሱ ነቢይን ወልዳለች ብለው በታላቅ ክብር በታላቅ አድንቆት በታላቅ አንክሮ የሙስሊሙ ማህበረሰብ እንኳን ቅድስት ድንግል ማርያምን ያከብራል እንግዲህ የሙስሊሙ ማህበረሰብ ይህን ል ካከበረ ነቢይ ወልዳለች ብሎ የሚያስበው ማህበረሰብ ይህን አልካከበረ ካከበረ አምላክን ወልደች ብሎ የሚያመልከው የክርስቲያኑ ማህበረሰብ ደግሞ ምን ያህል ሊያከብራት ምን ያህል ሊደነቅባት ሊያደንቃት በአንክሮም ሊመለከታት እንዴት ይህንን ስናስብ እጅግ የሚደንቅ ሚስጥር ነው ስለዚህ ይህን አስመልክቶ ቅዱስ አግናጢዎስ የቅዱስ ዮሐንስ ደቀ መዝሙር ለቅዱስ ዮሐንስ ሲጽፍለት እንዲህ ብሎዋል ምንድን ነው ያለው ከተቻለ በኢየሩሳሌም የሚኖረውን የአማኞች ጉባኤ ለማየት ለመካፈል እመጣለሁ ይኋለ ይህን የሚለው ማን ነው አግናጢዎስ የቅዱስ ዮሐንስ ደቀ መዝሙር ነው ለቅዱስ ዮሐንስ ነው የሚጽፍለት እመቤታችን እናታችን ቅዱስ ድንግል ማርያም ደግሞ ከቅዱስ ዮሐንስ ጋር ነው ያለችው ይህን ሲጽፍለት ደቀ መዝሙሩ አግናጢዎስ ለዮሐንስ ሲጽፍለት ከተቻለ አለ ቅዱስ አግናጢዎስ በኢየሩሳሌም የሚኖረውን የአማኞች ማህበረሰብ ለማየት ወይንም ከነርሱ ጋር ጉባኤ ለመካፈል ለመጣለው በተለይም አለ በተለይም የኢየሱስን እናት ለማየት እርሷ የተከበረች ትሁት በሁሉም አስደናቂ ሁሉም እርሷን ለማየት የሚሻት የሚናፍቃት እናት እርሷ የእግዚአብሔር እናት ሁላችን እንትባርካለችና ምልተ ጸጋ ወክብር እርሷ በስደትና በመከራ ውስጥ ሁሉ ደስተኛ ናት ብቻዋን በመሆን የማታዝን በሚያበሳጫትም ነገር ሁሉ የማትበሳጭ ማለት የአይሁድን ክፋት እናውቃለን አይደል በአይሁድ ክፋት ይህን በዛ ሁሉ አስከፊ በሆኑ የአይሁድ ማህበረሰብ ውስጥ ነገር ግን መከፋት የሚለው ስሜት በውስጥ የሌለናት ቅዱስና ላይ ስደርሽ እንደዚህ ነው ቅዱስ ስትሆኜ የሚያበሳጭ ነገር ከቦሽ አለመበሳጨት ቅዱስን ቅዱስ የሚያሰኘው እኮ በሚያበሳጭ ዓለም ውስጥ የማይበሳጭ ማንነትን ገንዘብ ያደረገ ባዘነው ማህበረሰብ ውስጥ በክርስቶስ የሚደሰት ማለት ነው አይደለ ስለዚህ እናም ይህ አግናጤዎ ሲናገር እርሷ እናት ሁላችንን ትባርካለች ምልተ ጸጋ ወክብር እርሷ በስደትና በመከራ ውስጥ ሁሉ ደስተኛ ናት ብቻዋን በመሆኑ አታዝንም በሚያበሳጨው ማህበረሰብ መካከልም አትበሳጭም እንደውም አብልጣ በጎውን ነገር ታደርገዋለች ያያት ሁሉ ይደነቃል ይደሰታልም በማለት ስለ እናታችን ስለ ቅዱስ ድንግል ማርያም አግናጢዎስ ለዮሐንስ በጻፈለት ደብዳቤ ላይ ገልጾ ያለ እናም ቅድም እንዳልነው እንግዲህ በዚህ በዮሐንስ ወንጌል ምዕራፍ 19 ከቁጥር 26 እስከ 27 ላይ ስንመለከት ጌታችን መድኃኒታችን ኢየሱስ ክርስቶስ ይወደው ለነበረ ለታመነው ለጸና ደቀ መዝሙር ለዮሐንስ ሽልማት አድርጎ የሰጠው የጸናችሁን ልጅ ያጣችሁን እናት ልጅ ይሁንሽ ብሎ ለእርሱ ደግሞ እናትሁን ብሎ ለዮሐንስ እንደሰጠው ቅድም አይተናል ስለዚህ እሱም በሄደበት ሁሉ በተለይ በየኤፌሶን በተለይ ደጋግሞ ቅዱስ ዮሐንስ ሲያገለግል የነበረበት የስብከቱ አካባቢ በተለይ በዛ በኤፌሶን አካባቢ በተደጋጋሚ ያገለግል ነበረ እና ወደዛ አካባቢ ለመሰደድ ችለው ነበረ ምክንያቱም የስደቱ ደግሞ ትልቁ ምክንያት ንጉስ ሄሮስ በሐዋርያት ላይ መከራ ማጽናት ጀምሮ ነበረ እንደም እንደምናስታውሰው በ44 ዓመ ምት በዚህ በሐዋርያ ምዕራፍ 12 ቁጥር 1 ላይ የዮሐንስ ወንድም የነበረውን የአይቆብን በሰይፍ አንገቱን እንደቀላው እናነባለን በዚህ ጊዜ ቀደም ብሎ በ43 ዓመ ምት እናታችን ሚፊታችን ይዞ ቅዱስ ዮሐንስ በዚሁ በኤፌሶን አካባቢ እንደነበረ ስለ ቅዱስ ዮሐንስ የተጻፉ ጥንታውያን መዛገብት ያስረዳሉ እንግዲህ በቆጵሮስ ወይንም ሳፕረስ ከሞተ ይሄ ቅዱስ ያይቆብ ከሞተ በኋላ ጳጳስ ሆኖ ከተንሳው ከመቃብር ከወጣ በኋላ ወደ ለቀጳስና ደረጃ ያደገ አላዛር በአላዛር ቤት ይዛ አካባቢ ሊቀጳስ ሆኖ ነበር የቆጵሮስ ለቀጳጳስ አላዛር ከሞት ይቀሰቀሰው ከሞት ያስነሳው አላዛር በሱ ቤት መቤታችን ዮሐንስ ይኖሩ ነበር አርፈው ነበር በጊዜው ለተነሳው ችግር ወይም ስደትና ስቃይ ራቅ ብለው ማለት ነው ተሰደው ዲዮናሲዎስ አግናጢዎስ እነ አምብሮስ የተባሉት የጥንት ተላላቅ የታሪክ ጸሐፊዎች የእመቤታችንን መንፈሳዊ ህይወት ስለ የነበረውን ነገር ሲተነትኑ ስትሰሚ ልብ የሚመስጥ አይምሮ የሚነጥቅ ድንቅ በሆኑ ቃላቶች ስለምነቤታችን ብዙ ብለዋል ለምሳሌ ዲዮናሲዎስ ከተናገሩት እና አግናጢዎስ እና አምብሮስ ከተናገሩት ድንግልና በስጋ ብቻ ያይደል በነፍሷ ጭምር ነው በነፍስ የነፍስ ድንግልና በነፍሷ ጭምር ነው በህሊናዋ በልቧ በልቧ ናት። በልብ በሐሳብ በነፍስ ይህ ሁሉ በተግባር ንጹህ መሆን አደለ አንድ በወንጌል ላይ የተጻፈ የሚወደኝ ቢኖር ካለ በኋላ በፍጹም ሐሳብ በፍጹም ነፍስ በፍጹም ልብ እግዚአብሔር ነው ደድ ይህን ያደረገች መቤታችን ቅዱስ ድንግል ማርያም ብቻ ናት የተለየች ናት በቃ በሁለ ነገሯ በሁሉ ነገሯ የከበረች በሁሉ ነገሯ ከፍ ያለች እናት ስለዚህ ድንግልናዋ በስጋ ብቻ አይደለም ይላል መጠበቅ ማለት ነው መጠበቋ በስጋ ብቻ በነፍስ የተጠበቀች ናት በህሊናዋ በልቧ እንደዚሁም ትሁት ናት አይምሮዋ ጠቢ ነው ስራና ንባብ ወዳጅ ነበረች አለ ይህንን ነው ስራና ንባብ እጅግ ወዳጅ ነበረች ንናጥንቃቄ የምትናገርናት እያንዳንዷ ከንድበቷ የሚወጣው ቃል በጥንቃቄ የታጀበ ነበረ የኑሯ መመሪያ ማንንም ባለማስቀየም ላይ በማስደሰት ብቻ የተመሰረተ ነበር ታላላቆቿን በሙሉ ታከብራለች ማምላክ ሆና ግን በድሜ የሚበልጧትን ሁሉ ታከብራለች አክባሪውን የፈጣሪናት ሆና ለምሳሌ የዛሬ ቀዳማውያን መቤቶች ታሪካቸውን ብናይ። ለታላላቆቻቸው ምናልባት ላያከብሩ ይችላሉ ይቺ ቀዳማዊት የዓለም ቀዳማዊ ትመቤት ቅድስ ድንግል ማርያም ግን ታላላቆቿን የአምላክም እናት ከሆነች በኋላ ታከብር ነበረ ጥንቁ ቅናታል መመሪያ ማንንም ባለማስቀብ በማስደሰት ላይ የተመሰረተ ታታላቆቿን የምታከብር የማትታበይ አስቢዋ የአምላክ እናት ሆኖ አለመታበይ አትቀናም ጤናማ አይምሮ ያላት ምግባሯ ከህይወቷ ጋር የተዋደላት ሁሌ የምትጾም ጾምን ህይወቷ ያደረገች ሲያስፈልጋት ብቻ አረፍ የምትል ከዛ ውጭ ያለውን ነገር በተመስጦ በጸሎት በጾም የምታሳልፍ ቀን ያነበበችው በህልሟ ጭምር የምትደግም እናት ነበረች ይህች እናት ከቤት የምትወጣው ቤተ ብቻ ለመሄድ ወይም የአምልኮ ስፍራቸው በወቅቱ በነበረው የመሰባሰቢያ ስፍራቸው ወደዛ ብቻ የምትሄድ አለዚያም ደግሞ አንዳንዴ ዘመዶቿን ለማየት ካልሆነ በቀር ከቤቷ የማትወጣ ነበረች ቅዱሳት ናትዮስም ይህንን ሀሳብ አጠናክሮ ሲናገርላት በወቅቱ የነበሩ ሐዋርያት ስለመቤታችን ሲናገሩ ከዓለማዊ ጨዋታ ፈጽሞ የራቀች ይላል አለማዊ ጨዋታ አጣቀም ይላል መቤታችን ኑሮ ሁሉ የመናኝ ኑሮ ነው ማር ከምትሰጥ ንብ ጋር መስላት አለው ማር የምትሰጥ ንብ መስላት በእጆቿ ከሰራቻቸው ስራዎች እደ ጥበባት ከዛ የሚገኘውን ገንዘብ ለደዎች ትመፀቡት የነበረች ሰርታ በመፅወት ሰርታ ትመፀቡት የነበረች እንደዚሁ ደግሞ በብቸኝነት ሁሉን ነገሯን እንዲደረግላት ወደ እግዚአብሔር ብቻ ከእግዚአብሔር ጋር ብቻ በጥብቅ የጸውሎት ህይወት ላይ ተወስና ትነሆን የነበረች እናት ነበር ይህ ምስ 1ስት ዓመቷ ህይወት ይሄ ነበረ ከሐዋርያት ጋር በእጅጉ ተቆራኘች ነበረች ለማስታወስ ያህል ህይወቷን ከመራታይ በሐዋርያት ሥራ ላይ እንደምናነበው ሰባ ሁለት ቋንቋ ለሐዋርያት ሲገለጽላቸው ለሐዋርያት በአምሳ ለእሳት መንፈስ ቅዱስ በርግ በአምሳል በእሳት ሲወርድላቸው መቤታችንን ማይከል አድርገው በጸሎት ይተጉ ነበረ ይህ የጸሎት ህይወቷ ለሐዋርያት ሁሉ የጸሎት ትምህርት ነበረ አስቢ ከክርስቶስ በኋላ ሐዋርያት ዳግም ይጽናኖ የነበሩት በቅዱስ ድንግል ማርያም ነው አስቢው አሁን ስለመቤታችን መቤታችን ትንሣኤና እርገት ሲወራ ስለ ሐዋርያት የነደረጉትን ነገር ስንናገር ለአንዳንድ ሰዎች ለመስማት ይከብዳል በእርግጥ ይከብዳለ እንደሚከብድ ይታወቃል ስለዚህ መጥፎ ሀሳብ በልቧ የሌለባት እናት የሐዋርያት መጥፎ ሀሳብ ከልብ እንዴት እንደሚርቅ በሕይወታቸው እየኖረች ታሳያቸው የነበረች እናት ከክርስቶስ በኋላ ለነበረው የክርስትና መጠንከር የመንፈሳዊ ህይወት እድገት ዋና ማይከላቸው ነበረች ቅዱስ ድንግል ማርያም አብራቸው በሚያደርጉት ትጋት በሚያደርጉት ጸሎት በሚያደርጉት መንፈሳዊ እድገት ሁሉ መቤታችን ማይቀል ነበረች ቀዳሚ ነበረች ንግግሯ የተረጋጋ ነው ይላል በተለይ ይሄ የአትናቴዎስ በጻፈላት ድርሳኑ ሲናገር ንግግሯ የተረጋጋ ነው ይላል የሚያስደስት ድምፆቿ ዝግ ያሉ ናቸው ይላል በየቀኑም መንፈሳዊ እርምጃ ወይንም በብቃት በመንፈሳዊ እድገት በየቀኑ በቃ በመንፈሳዊ ከፍ ያለች የምትሄድናት ነበረች በየቀኑም ያንተ አድርጋለች ጠዋ ስትነሳም ከዚህ በፊት አስቀድማ ከሰራቻቸው አስፈልታ መንፈሳዊ ስራዎችን ለመስራት የምተጋናት ነበረች ሞትን ፈጽማ አትፈራም ይልቁንም በሐዘን ሆና የመንግስት ሰማያት መጀመሪያ መግቢያ እንዳላቋረጠች በየቀኑ እያየች በጸሎቷ ታነሳለች በማለት ስለ ድንግልናዋ ስለ ቅድስናዋ ስለ ህይወቷ በብዛት በስፋት ጽፈዋል እንደገና አሁን ይህን ታሪክ በተለይ በአብዛኛው የእሷን ታሪክ ያልጻፈ የለም የጥንት ሐዋርያት የአሁኑ ዘመን ክርስቲያኖች ከጥንት ከአባቶቻቸው ከሐዋርያት ተለያዩና የክርስትናው መሰረታዊ የሆነውን አንኳር ትምህርት በሕይወታቸው ጎደለ ከአንደበታቸው ተነጠቀ ከልቦናቸው ተነጠቀ ምክንያቱም ሙሉ የሆነውን የሐዋርያትን ትውፊት ወንጌልን እንዴት ወደ ህይወት ወደ ምት ወደ ትውልድ እንዳሸጋገሩ ሊረዱባቸው የሚችሉባቸውን ቱፊቶች ከክርስትና ህይወት ገንጥለው በማውጣታቸውና በዛ ምትክ ደግሞ የራሳቸውን ፈጠራ ጨምረው ወደማይወጡበት እሸት ወይም አዘቅ በመግባታቸው ምክንያት የክርስትናውን ህይወት ሲያሳነሱትና ያለን ኒሴፎሮስ የሚባል አንድ በተለየ ታሪክ ጸሐፊ ነው ስለ መልኳሲ ጽፍ ቁመቷ መካከለኛ ነው አለ መካከለኛ ነው ፀጉሯ ወርቃማ ነው አይኗ እንደ ወይራ ዘይት በብርሃን የተሞላ ነው አለ ያበራላል የአይን ቅንድቧ ጠንካራና ጥቁር ደስ የሚል ነው ያንደ በተዋለዛ እጅግ ውብ ነው የንግግሯ ቃና ጣፋጭ ነው እጆቿ እጅግ ያግምራሉ ስትናገር ተራ ንግግር አትናገርም አትበሳጭም በፍጹምም አትናደድም በፍጹም ስለ ስራዋ እንዲ ነው ብላ አትናገርም የምታስበው ስለ ሌላው መንፈሳዊ ህይወት ነበር የልብሶቿ ቀለም ተፈጥሯዊ ቀለም ህዋሬ የሆነው ልብን ደስ የሚያሳይ ብርሃን የሚፈነጥቁ አይነት ነበሩ አለ ከዚሁ ከኒፎሮስ ቀጥሎ ዲዮናሲዎስ የሚባልም አባት እሱ ምንድን ነው የሚለው መቤታችን አንቀላፋች አለ መመጨረሻው ከዚሁን ሁሉ በኋላ አንቀላፋች እንደ እንቅልፍ እንቅልፍ እንደሚወስደው ሰው አንቀላፋች ብሏት የስጋ ወደ ሰማይ ማድረግ እንደዚህ የተናገረውን ጽፎ የተገኘው ለመጀመሪያ ጊዜ የዚሁ የሰርዴሱ ሊቀጳጳስ ሚሊተን ነው ብሎ ይሄ ዲዮናሲዮስ ስለ ጽፎ በድርሳኑ ይገኛል ማለት ነው ስለዚህ ስለ ስለመቤታችን የህይወቷ ከዚህ ዓለም ያላትን የዚህን ዓለም ዛ ወደዛኛው ዓለም የመሸጋገር ወይንም የማረፍ ታሪክ በትክክለኛ መረጃ ሰብስቦ ያሰፈረው የአራተኛው መክሉ የእነዚህን የአባቶች ሁሉ ሀሳብ ሰብስቦ ያሰፈረልን ይሄው የኒሴፎሮስ የሚባለው ሐዋርያ እንደሆነ ዲዮናሴዎስ ጽፏል ማለት ነው እንደገና ደግሞ ኒሴፎሮስ የሚባለው ጸሐፊ የሁሉንም ታሪክ ደግሞ ስለመቤታችን ያወሯቸውን የተናገሯቸውን አጠቃላይ ዘርዝሮ ጽፏል በተመሳሳይም የሀገራችን ቅዱስ ያሬድም ስለመቤታችን እጅግ በሚያስደስቱ በሚያማምሩ ቃላት ተናግረዋል ሞታ ለማርያም ይመስል የመቤታችን እረፍቷ ሰርግ ይመስል ነበር ብሎ እንግዲህ የስድስተኛው መቶ ክፍለ ዘመን የታሪክ የዜማ የነገረ መለኮት ቅዱስ ያሬድ ስለመቤታችን ጽፏል እንዳጠቃላይ ስለመቤታችን ስናወራ ከክርስቶስ ቀጥሎ በክርስትና ታሪክ ውስጥ ሰፊ ጊዜ ተወስዶ ማንነቷ የተመዘገበላት የቅድስና ህይወቷ የሐዋርያትን ህይወት እንዲለውጥ ምክንያት የሆነች ለምን እንደተዋ ስናስብ ለሐዋርያት በረከታቸው ሆነ እሱ ሲለያቸው ቀጥሮ በሚኖራቸው ህይወት መንፈስ ቅዱስ እንደሚሰጣቸው ተነግሯል ህይወታቸው የመንፈስ ቅዱስ ህይወት እንደሚወጥ ግን በዛ ሁሉ ህይወት ውስጥ ቅዱስ ድንግል ማርያም ማይከል ነበረች የእሷ ህይወት ደግሞ ለሐዋርያት በእጅጉ አስፈላጊ ነበር ማንነቷ ለሐዋርያት የልብ እርጋታ ነበርና እግዲ ታሪኳ ይመስላል አሁን ስለ እርገቷ የምንናገረው ስለ ዝችናት ነው ስለዚህ ስለዚች ለመጀመሪያ ጊዜ ጾሙን ማጾሞ ፍልሰታን ጾም ብለን ስንል ለምን ተጾመ ብለን ስንል ታሪኩ የይዝችን እናት የስንብት የምድራዊ ስንብት የምድራዊ ህይወት ስንብት ምክንያት በማድረግ የተደረገ ነው የሐዋርያት ሁሉ የህይወታቸው አንዱ ክፍል ነበረች በተለይ ለ15 ዓመታት ከክርስቶስ ትንሣኤ በኋላ ለ15 ዓመታት አብራቸው ምስጢር እያካፈለቻቸው ምን አይነት ሚስጥር ብንል ከልጇ ጋር ልጇ በማህንፀኗ ፀንሳው እያለ መለኮት ውስጧ ያለ እመመለኮት በነበረችበት ጊዜ እሳተ መለኮት ተሸክማ በወዷ ባለችበት እንዴት እንዳላቃጥላት የነበራት ወት ምን ይመስል እንደነበረ ያንን ለሐዋርያት ትነግራቸው ነበር ሐዋርያት ፈዘው ይሰሟት ነበረ ተደንቀው የእሷን ቃል ለመስማት ይቻኮሉ ነበረ አሁን ከዚህ ህይወት በኋላ የስነብት ወት ሊቀጥል ነው የዚህ የምድራዊ ይወት ማብቂያው ወይም የዚኛው ዕራፍዘ የምድራዊ ወ ምዕራፍ ሊሆን ነው በዚህ ምክንያት

በተለያየ ኢየሩሳሌምን እየዞሩ ወደዛ ወጣ ቢሉም ዋና ማይከላቸውን አድርገው ኢየሩሳሌምን ነበረ ሲያስተምሩ የነበሩት እንዲሁም የእነታችን የቅዱስ ድንግል የዮሐንስ ቤት ደግሞ የነበረው በዛው በደብረ ተራራ ጠገብ የነበረ ቤቱ አካባቢ ነው መቤታችንም ከቤተሰቦቹ ጋር ወስዷት ትኖር የነበረው በዛው በዮሐንስ ቤት በደብረ ተራራ አካባቢ ጌታችን ናታችን የሱስ ክርስቶስም አዘቱሩ ሲያስተምርበት ሲያድርበት አጠቃላይ የሆኖም በሚስጥረስጋዊ ዘመን የተፈጸሙ ድርጊቶች በአብዛኛው የተከናወኑበት ስፍራ ነው የዮሐንስን ቤት እዛው አካባቢ ነበረ እናም በወቅቱ ለአማንያን ለሐዋርያት አማካሪያቸው ነ የህይወት አማካሪ እንዴት መኖር እንደሚቻል ክርስትናን እንዴት መኖር እንደሚቻል የትህትናን ምን ማለት እንደሆነ የምታሳይ አዋርያ ባላቸው ጸጋ እንዳይታበዩ መካከላቸው ሆና ማምላክ ሆና ባለመኩራት ታሳያቸው ነበረ መንፈሳዊ ህይወት እንዴት እንደሚኖር ስለዚህ ለሐዋርያት ከክርስቶስ ቀጥሎ መንፈስ ቅዱስ ላደረባቸው የፍቅር ሰው ለሆኑ ሐዋርያት የፍቅርናት ድንግል ማርያም ደግሞ ለዚህ ሁሉ ነገራቸው ማይከል ነበረች ስለዚህ የሐዋርያት ትምህርት ቤታቸው ነበር የቅዱስ ድንግል ማርያም ህይወት ለክርስቲያን የቅዱስ ድንግል ማርያም ህይወት ትምህርት ቤቱ ነው ቅዱስ ድንግል ማርያምን አብነት ያላደረገ ሰው ክርስትና እንዴት ገብቶ ስለ ክርስትና እንዴት ለማውራት የሞራል ብቃት ሊኖረው ይችላል እንደውም በመጽሐፍ የሃይማኖትን ቃል የተናገሯችሁን ዋናዎቻችሁን አስቡ ካለ በኋላ የህይወታቸውን የእምነታቸውን ፍሬ የተመለከታችሁ በህይወት ምሰሏቸው በሐዋርያት ያለው ይሄ ነው የይማኖትን ቃል ይሰማሉ ከእሷ ምንም በጆሮቸው ቢሰሙ እሷ የሆነችው ስትናገር ደግሞ አይጠገብም አይጠገብም ህይወት ነው ምግብን ያስረሳል ዓለማዊ ነገርን ያስረሳል ያንን ይሰማሉ እንደገና ደግሞ የህይወቷን ፍሬ የህይወቷን እየተመለከቱ ሐዋርያት በቅድስ ድንግል ማርያም የንጸና የቅድስና የትህትና ህይወት የትህትና መስመር የትህትና መንፈሳዊነት ይከተሉ ነበር የእምነቷን ፍሬ እየተከተሉ እየመሰሏት ይኖሩ ነበረ በመጨረሻም መቤታችን እንግዲህ ከዚህ ዓለም ወደማያልፈው ዓለም ለመሸጋገር ከልጇ ከወዳጇ ከጌታችን ከኢየሱስ ክርስቶስ ጋር እንደሚወስዳት ነገራት አለ በቃ አሁን ወደ ዘላለማዊው መኖሪያሽ ወደ ተዘጋጀልሽ ስፍራ መምጫሽ ሰዓቱ ደርሷል አላት እንዴት ያስደስታል ቅዱስ ጴጥሮስንም እንደዚሁ ብሎታል አለ በጴጥሮስ ላይ ስናይ ከዚህ ከማደሪያ ድንኳን መለየቴ ፈጥኖ እንደሚሆን ጌታ የኢየሱስ ክርስቶስ ነግረኛል አለ ቅዱስ ጴጥሮስ ለጴጥሮስ የነገረው ኢየሱስ ክርስቶስ ለድንግል ማርያማ እንዴት አብልጦ አይነግራትም እንዴት ይለያታል ቅዱስ ድንግል ማርያምን ምክንያቱም ሁሉ ሲለዩ እኮ እሱ አልተለየችም ቅዱስ ድንግል ማርያም እኮ ለተወሰነ ዓመታት የእሱን ትምህርት ሰምታ ለስብከት የተዘጋጀች አይደለም። አደለም መላ ህይወቷን የልጅነት ህይወቷን እንኳን ለክርስቶስ የሰዋች በቤተ መቅደስ እኮ የስለት ልጆነ ስትሰጥ በሚስጥር ለመመለኮትነት ታይታ ነበርና ለዛ እየሰዋች ነበር የልጅነት ይወቷን ጭምር ከዛም በኋላ አዝላው ስትሰደድ እርሱ በጀርባ ነው አደለ እርሷ መቤታችን ደግሞ ያ ሁሉ ዋእይ ያ ሁሉ የፀሐይ ቃጠሎ ያ ስደት መራብ መጠማት ያሁሉ ሁሉ መንገላታት በማ ምክንያት ነው በልጇ በኢየሱስ ክርስቶስ አደለ ታዲያ እንኳን የእናቱን የጠባቸው ጥቶች በሱ ምክንያት የደረሰባት መከራ በሱ ምክንያት የተሰደደችው ስደት በመጨረሻ ደግሞ በእለት አረብ ለዓለም ራሱን አሳልፎ በሰጠበት ሰዓት በእሱ በእርጆቹ የችንካር ምስማሮች ሲያልፉ በእርሷ ልብ ደግሞ የሐዘን ጽፍ ሰንጥቋት ሲገባ እንቺን እናቱን እንዴት አብልጦ አይወድም እኔ እምለው እኔን ይወደኛል የሚል አንድ ክርስቲያን እንዴት ድንገል ማርያምን እንደ ከሱ ማነጻጠርም ድፍረት ነው ድፍረት ነው ግን እንደው በጣም ዝንጉ እንኳን ቢሆን እንዴት ከሱ እንኳን አያስተካክላትም እኔ ይወደኛል ከጌታዬ ጋር እንዲነኝ ለጌታዬ እንዲነኝ ጌታዬ እንዲያለኝ ጌታዬ እንዲነገረኝ ጌታ የሚል አካል ከድንግል ማርያም ጋር እንደሚያወራ ማመን እንዴት ያቅተዋል ስለዚህ መሄዴ ነው አለችና ሐዋርያት ያው ህይወታቸው አንድ ላይ ነው ለሐዋርያት ነገረቻቸው እነሱም እመቤታችን የት ተሽንቴ ያለሽ አሏት አይከብድም አሁን ያ ሁሉ ህይወታቸው ከእሷ ጋር የነበራቸው የሚነጋገሩት እያዩ የሚሆኑት የእሷ ብርሃን በመካከላቸው መኖር ለአዋርያት ሁል ልበ ሙሉ ሆነው አደለ የወንጌልን ተልኮ እንዲፈጽሙ የእርሷ እዛ መገኘት ሁለ ነገራቸው ነው ልትለያቸው ስትል የትተሽንቴጅ አለሽ አሉ አሉ ይህም ብሎ ሲጠይቋት ልጄ አዘጋጀልኝ ስፍራ እየጠራኝ ነው አለቻቸው ይህንም አዋርያት በእጅጉ አዘኑ አንዳንዶቹም ደግሞ አለቀሱ ምክንያት ውስጥ አንደኛ ስለ ፍቅር ማብሪያት የፍቅር ሰዎች ናቸው ሁለተኛ ህይወቷ ደግሞ ለእነሱ መጽናኛ ነው ሶስተኛ የምትነግራቸው ነገር ምግባቸው ነው የሆነውን ነገር ስትነግራቸው ይደሰታሉ ይረካሉ ይመሰጣሉ ሰማዩን አለም ይናፍቃሉ እና ያ ሁሉ ነገራቸው የሚጎልባቸው ስለመስላቸው ሐዋርያ አዘኑ የእሷን መለየት በሚሰሙ ጊዜ መጽናናት አቃታቸው ይሄኔ በመላኩ አማካኝነት መጽናናት እንደሆነላቸው እናነባለን በተለይ መቤታችን ያው ዓመት በቤተ መቅደስ አስራ ዓመት በቅዱስ ዮሴፍ ቤት እንደገና ደግሞ ዓመት ከሶስት ወር ከጌታችን ከኢየሱስ ክርስቶስ ጋር እንደዚሁ ደግሞ በዘብዲዎስ በዮሐንስ ወልደ ዘብዲዎስ ቤት ደግሞ ለአስራ አምስት ዓመታት ወይንም አስራ ዓመት ከዘጠኝ ወራት ማለት ነው በዛ ኖራ በ69 ዓመት ዕድሜዋ ጥራ ቀን በ49 ወደዛ ወደማያልፈ ወደ ልጇ መንግስት ተዘጋጀላት ዘላለማዊ ርስት ዘላለማዊ መንግስት በልጇ ቀኝ በማዛገነት ወደ ገነት እንደዚሁ ደግሞ በመዝሙረ ዳዊት በይባቤ በልታ ማለት ነው በመላይክ ታጅባ የመቤታችን ነፍሷ ከቅድስት ስጋዋ ቅድስት ነፍሷ ተለየች ማለት ነው ጥር 21 ቀን እና ሐዋርያትን በታላቅ ግርማ በአምላክናት ስጋ ፊት ምስጋና እያሰሙ ዝማሬ እየዘመሩ ስጋዋን እጅ እየነሱ ወደ ጌቴ ሰማኒ ማለት የዘመዶቹ የመቃብር ስፍራ ወደዛ ወደ መቃብር ስፍራ ሊቀብሯት ጉዞ ጀመሩ ጉዞ በጀመሩ ሰዓት አይሁድ በክርስቶስ ተሸንፈዋል ጽድቃቸ የእሱ ጽድቁ ኃጢአታቸውን ፍት የማይዳላበት መሆኑ ግበኛነታቸውን የእሱ እውነት ውሸታምነታቸውን አጠቃላይ እርቃናቸውን አስቀርቷቸው ስለነበር በክርስቶስ እርቃናቸውን ስለቀሩ ቂም ቋጥረው የሚኖሩ ነበሩ አይሁዳውያን እና የእሱ የሆኑትን ሁሉ ለማጥፋት ይርዋሯጡ ነበር ለዚህ ነው በ4 ዓመ ምህረት አስቀድሞ በ ነው የምታርፈው ከዛ አምስት ዓመት አስቀድሞ የአይቆብንም ሰይፎት ነበረ እንደም ሌሎቹንም ወደ እስር ቤት የማስገባት ሁሉ ነገር ነበረ እናም ሐዋርያትን የማጥፋት ተልቆም ነበረና ምቤታችን ደግሞ ከሐዋርያት ሁሉ በላይ እናቶናትና እናቱ በጣም ከሁሉ የምትቀርብ ለክርስቶስ በምድር ላይ አለች ብትባል እናቱ ቅድስ ድንግል ማርያም ናትና ይህም በሰሙ ጊዜ ልክ በክርስቶስ ያጡት እንድል በእሷ የሚቆዳጁ መሰላቸው መሰላቸውና የዝና የምትሄደዋሉና አስቆሟቸው ያው ወደ ቀብር እየሄዱ እንደሆነ እናታችን ሚታችንን ወደ ተጋጀላት የመቃብር ስፍራ እያመሩ እንደሆነ ነገሯቸው ይህን ሲነግሯቸው አንድ ታውፋኒያ የሚባል በጣም የጎበዝ አለቃ አለቃ ይመረጣል የጦር መሪ ምናም እንደምንለው በቃ በጣም ይሄ ጀግና ነው ከሌ ተብሎ ስም እንደሚሰጠው በዛን ዘመን ስም የነበረው ታውፋኒያ የሚባል አንድ በጣም አስፈሪ የሆነ ሰው ነበረና የአልጋውን ሾንኮር እጁን መቤታችንን ሐዋርያት ተሸክመው ቅድስት ስጋዋን ወዲያው ጌት ስማኔ እየወሰዱ ያለ እንትኑን ላጥ እንትን ሊል መሬት ጥሎ ሊያዋር ሊያሳንስ ደፈረ ማለት ነው ይሄን ጊዜ ቅዱስ ሚካኤል እጁ እንደተንጠለጠለ ሁለት እጆቹንም እዛው ቆርጦታል ያኔ ኦዛ የማይገባውን ታቦቱን በነካ ጊዜ እጁ እንደተቀሰፈ ይህች አማናዊት ታቦት ድንግል ማርያምን ሳይገባው የነካ ታውፋንያም እጁ እግዚአብሔር አድሮበታልና ለዘላለም ክቡር ሆኖ ቅዱስ ሆኖ የሚኖረው የመ አካል ማን ሊነካው ይችላል ተብሎ እንደተነገረ ይሄ በድፍረት የነካው ተፋና የሚባል ሰው እጁ ተቆረጠ ከዛ በኋላ እንግዲህ በዚህ በሁለተኛ ሳሙኤል ምዕራፍ 6 ከቁጥር 6 ከ ስንመለከት የኦዛን ታሪክ እናገኛለን ከታወቱ ጋር ተያይዞ የሚነሳ ነው እንግዲህ ያን ጊዜ ሐዋርያው ዮሐንስ ድፍረታቸውን አየና ከእናቴ ጋር ሞት አለው አለ ያደራ እናቴ ናት ከእሷ ጋር ሞት ብሎ የቶፋንያን ከቶፋንያ ተከትሎ የመጡትን ሰዎች ለመቃወም በመቤታችን አጎበር ላይ ዘረጋ ይላል ቅዱስ ዮሐንስን ወዲያውኑ የሰማይ መላእክት ከቅዱስ ዮሐንስ ጋር እመቤታችንን ቅዱስ ስጋዋን ነጥቀው ወደ ሰማይ ስጋዋን ከቅዱስ ዮሐንስ ጋር በደመና ነጥቀው ወደ በገነት የህይወት ዛፍ ወይንም እጻ ህይወት ይባላል ወስዶ በገነት እጻ ህይወት ወይንም ህይወት ስር አስቀምጧል። ታዲያ ከዮሐንስ ጋር ነበር ተነጥቃ ሄደችውና ዮሐንስ ከዛ ከገነት ሲመለስ ያንን ካየ ስርዓቱን ሁሉ ከተመለከተ በኋላ ወደ ሐዋርያት ተመለሰና የሆነውና ሀገር ሁሉ ስለ እናታች ስለ ድንግል ማርያም ለሐዋርያት ነገራቸው የእናታቸውን የድንግል ማርያምን መጨረሻ እሱ ያየውን እንዴት ነው የምትሆነው የሚለውን ነገር አልተረዱም ነበርና ያሳስባቸው ጀመር እንግዲህ ታሪኩ መቼ የሚጀምር ነው በ49 ዓ ም ጥር 21 ቀን ሞት የነበረው ጥር 21 ነው ማለት ነው ስለዚህ አሁን እነሱ በዚህ ምክንያት ይህንን የመቤታችን የመጨረሻ ነገር ለማየት ሱባኤ ያዙ በዚህ በሱባኤው መሰረት በነሐሴ 14 ቀን ጾማቸውን ጸሎታቸው ወደ እግዚአብሔር ቅድመ እግዚአብሔር ፊት ቀርቦ ሐሳባቸው ተፈጸመ የእናታቸውን የመቤታቸው ቅዱስ ድንግል ማርያምን ቅድስት ሥጋ ተመልሶ ተሰጥቷቸው በድጋሜ ወደ መቃብር ወይንም ወደ ተዘጋጀላት የመቃብር ስፍራ ወሰዷት ማለት በሚቀብሯት ሰዓት ምን አልነበረም ከሐዋርያት መካከል አንዱ ላገልግሎት እንደሄደ ሰው ነበረ በርቶሎሚዎስ ወይንም ደግሞ ቶማስ የሚባለው በርቶሎ ደመና ጠቅሶ የሄዱ ነበር የጥንት ሐዋርያት እና ደመና ጠቅሶ ሲመጣ የሆ ነገር ተገለጠለት ብዙ የበዙ መላይክትና በመሀል ደግሞ የምታበራ አንዲት እናት ምንድን ነው ብሎ ሲል መላይክቱ ቅድስ ስለ ድንግል ማርያም መሆኑን ነገሩት እጅ ነሳ በዛው በእጅ ከነሳ በኋላ በመጨረሻ ላይ ምንድነ የሆነው አዘነ በልቡ ይላል አዘነ ወፈቀደ ይደቅም ደመናሁ ከንቶ በወድቅ ብሎ ሁሉ ተመኘ ለምን የጌታዬን ትንሣኤ አስቀድም ያላየሆም ደግሞ ቢያንስ የእናቱን ትንሣኤ ሳላይ አሁንም ሚስጥር ሊከፈልብ ነው ብሎ አዘነ መቤታችን ቅዱስ ድንግል ማርያምም ያንን የልቡን ሀዘን እንዳዘነ ሀዘኑን አየችና ሰበን ሰጠችው የተገነዘችበትን የመግነዟን አንሳላል ያ ሰበን ምን አርጋን የሰጠችው ይሄንን ለሐዋርያት እነሱ መነሳቴን አላዩም ስላላዩ ይህንን ሰበን ለሐዋርያት አብስራቸው በዚህ በሰበን ብላ ሰጠችው ሄደ እንግዲህ ቶማስ ሲሄድ ከነቅዱስ ጴጥሮስ ጋር። ሲገናኝ በዛ በኢየሩሳሌም ደርሶ ከነ ቅዱስ ጴጥሮስ ሲገናኝ የመቤታችን ነገር እንዴት ሆነ ብሎ ጠየቃቸው እንደደረሰ እሷንማ ጌታችን ፈቅዶልን ቅዱስ ተሰጋዋን ሰጥቶን በጌት የሰማኒ ቀበርናት በጣም በዚህ ደስ ብሎና አልብሎ ነገሩት አላምንም አለ እንዴት ብለው ሲሉት እንዴ ሞት በቅር በጥር ነሐሴ መቃብር እንዴት ይሆናል ስምንት ወር ሙሉ እንዴት ሆኖ በጥር የሞተ ሰው በናሴ ተቀበረ እንዴት እንላለን ሞት በቅር በጥር ናሴ መቃብር የሚለው ታሪክ እዚ ላይ ነው የሚመጣው ከዛ በኋላ ምናሉት ጴጥሮስ ተቆጣ ተቆጣል ያኔም አላመና ሁንም እንዴት በሚል ተቆጣና ና አለና ጎትቶ መቃብሯ ሊያሳዩት በክብር ወደ ቀበሯት የጌት የሰማኔ የመቃብር ቦታ ወሰዷት ወሰዱት ቶማስን መቃብሩ ተከፍቶ ከፈተ ተብሎ ተከፍቶ ሲታይ ምንም ባህዶ ነው አይ ዛሬ ስድለኛ ነኝ እናታችን መቤታችን ቅዱስ ድንግል ማርያም በመላይ ታጅባ ስታደረግ ያየሁኝ ይህንንም ሰበን ሰጠችኝ የመግነዝን ሰበን ሰጠችኝ ው እናንተ በዚህ ነው ገንዛችሁ ክብርት ስጋዋን ያኖራችሁት በክብር ስለዚህ ያንን ሰበን ሰጠችኝ ብለው ያን ሰበን ለሐዋርያት ሁሉ እንደ በረከት ተካፍለው ወስደዋል ሁለተኛ ቅዱስ ቶማስ ትንሣኤዋን አየ እርገቷን አየ እኛ እንዴት ትንሣኤዋንና እርገቷን ሳናይቀረም ብለው ድጋሜ አሁንም ነሐሴ አንድ ሱባኤ ያዙ ነሐሴ አንድ ሱባኤ ይዘው ከጾሙ በኋላ በነሐሴ 15 የመቤታችንን ትንሣኤ ተመልክተው እርገቷን አያዩበት ጊዜ ነውና በዚህ ምክንያት የነሐሴን ጾም ይህንን ምክንያት በማድረግ እንጾም ማለት ነው የሚጾሙ ዋና ምክንያቱ ይሄ ነው መልካም በጣም ሰፊ ማብራሪያ ነው ያደረጉልን አባታችን ከልብ እናመሰግናለን ያው ሐዋርያት ለምን እንደጾሙ እንዲሁም ደግሞ ለምን ጾሙ እንደሚጾም ጠቅላል ባለ መልኩ ሰፋ አድርገው አስረድተውናል እኛ ምእመናን ደግሞ የፍልሰት ጾምን እንጾማለን እና በዛ ወቅት ሀዋርያት ለምን እንደጾሙ ነግረውናል እኛ ለምንድን ነው የምንጾመው የሚለውን እንግዲህ ለምን እንጾማለን የመጀመሪያው ነገር በረከት ነው ሁለተኛው ነገር ፍቅር ነው ሶስተኛው ነገር በፍታነገስት ይህንን ጾም እንድንጾመው በአባቶች የተሰራ ስርዓት ነው በዚህ በ16 ቀን ውስጥ እንግዲህ የተለየ ስርዓት የሚከናወንበት ነው ለምሳሌ በመጀመሪያው ሱባሄ የምንገባው የተለያየ ጥያቄዎችን ይዘን የተለያዩ ጉዳዮችን ይዘን ከጌታችን ጋር መቤታችንን ደግሞ ፍለፊት አድርገን ስለ እሷ ብለህ ማረን ብለን የራሳችንም ጥያቄ የምናቀርብበት የሱባኤ ወቅት ነው እንግዲህ ከመቤታችን እርገት ላይ ስናወራ በዋናነት ለምን የሚለው ነገር ምን እየተካሄደ ነው ለሚለው ነገር ለመመለስ በዛ የሚካሄዱት ነገሮች ምን ምንድን ናቸው አንደኛ የመንፈሳዊነት ለሐዋርያት ትልቁ የመንፈሳዊነት የበረከት ምንጫቸው ነበረች ይቻ 16 ቀን የህፃናት የወራዙት በተለየ ድናግላን የወጣቶች ከትምህርት የሚያርፉበት ሰዓት ነው ትልቆቹም ደግሞ የአመት ፈቃድ ወስደው ጾም ይህንን ጾም ይህንን የበረከት ጾም የሚጾሙበት ጊዜ በመሆኑ አንድ ላይ ሆነው ማለት ነው የበረከት ማግኛ ነው በሁለተኛ የትህትና ስለመቤታችን ታሪክ የቅድስና ታሪክ የምንሰማበት ነው ስለመቤታችን እንዴት የነበራትን ማንነት የቅድስና ህይወቷን በማየት ወደ ቅድስና ይወት የንጽህና ህይወቷን በማየት የንጽህናን ህይወት እንደዚሁም የትህትና ህይወቷን በማየት የትህትናን ህይወት ገንዘብ ለማድረግ እንግዲህ ሁላችንም ምክንያት አድርገን እንጾመዋለን ማለት ነው በዚህ በጾሙ ወቅት የተሰሩ ስርዓቶች አሉ የመጀመሪያው ነገር ምንድን ነው የትምህርት ጊዜ ነው ትምህርት ማለት ምን ማለት ነው ብለን ስንል ውዳሴ ማርያም ቅዳሴ ማርያም በትርጉም እየተተረጎመ የምንሰማበት የምንማርበት ጊዜ ነው የትምህርት ህይወት ነው የቅድስት ድንግል ማርያምን ህይወት እየተማርን ህይወታችንን እየጾምን በረከት የእሷ ያለን ፍቅር እየገለጥን ምርጃዋን ጸሎቷን የምናገኝበት ነው መንፈሳዊነታችን እናሳድጋለን ጽሞናን እንማራለን የጽሞና ወቅት ነው ፍቅርን እንማራለን ከዛ ባለፍ ደግሞ በውዳሴ ማርያም ስለ ተዋህዶ እንማራለን ተዋህዶ ማለት ማለት ነው ውዳሴ ማርያም ብለን ስንል የመጀመሪያው የተዋህዶ ሀሳብ የተብራራበት መጽሐፍ ነው ወይም የትምህርት የጸሎት ከፍለ ነው ስለዚህ ውዳሴ ማርያምን እየሰማን ሚስጥረ ተዋህዶን እንማራለን ውዳሴ ማርያሟን እየሰማን ሚስጥረ ስጋዊን እንማራለን የአምላክ ሰው የመሆኑን ሚስጥር ማለት ነው እንግዲህ የመጀመሪያው ከሚስጥራት ሁሉ የመጀመሪያ የሆነው ሚስጥረ ስጋዌ ነው ምክንያቱም ሚስጥረስላሴ ቢታወቅ በሚስጥረ ስጋዌ ነው እና ሚስጥረ በወዳሴ ማርያም ቀጥሎ ደግሞ ከወዳሴ ማርያም ቀጥሎ ቅዳሴ ማርያም ይመጣል ቅዳሴ ማርያም ደግሞ ሲመጣ የጀምርነውን ሚስጥረ ስጋዌውን አጠናክሮ ይጀምርና በሚስጥረስላሴ ስላሴ ይጨርሰዋል ማለት ነው እንዳጠቃላይ የትምህርት ወቅት ነው ምንም የምንማርበት የሚቤታችንን ህይወት ቅድስና ንጽህና ጽሞና ጾም ራስን መጠበቅ የመሳሰሉትን ለመንፈሳዊ ህይወታችን ልምናድግባቸውን ትምህርቶች የምንማርበት ነው ለመቤታችን ደግሞ ያለንን ፍቅር በመግለጥ በረከት የምናገኝበት ነው ከዛ ባሻገር ደግሞ ስለ ሃይማኖታችን ሚስጥረ ስጋዊና ሚስጥረ ስላሴ በውዳሴ ማርያምና በቅዳሴ ማርያም ትርጉም ሚስጥረ ስጋዊ ማለት የአምላክ ሰው የመሆኑን ጥበብ ሚስጥረ ስላሴ ማለት የአንድነት የሶስትነቱን ሚስጥር የምንማርበት በመሆኑ ይህንን በዚህ በተደራ ዘርፈ ብዙ በሆነ በተለይ ህፃናት መንፈሳዊ ህይወት ጀምረው ወደ መንፈሳዊ ህይወት እድገት መሰረት የሚጥሉበት ነውና በፍታ ነገስት አንቀጽ 15 ይህም ሁሉ አስተባብሮ ጾሙ እንዲጾም አባቶች ስራት ሰርተዋል ማለት ነው በዚህ ምክንያት ይጾማል አይናችነሽ ማርያም አንቺን አይንኩብ የተዋህዶ ልጆች እንወድሻለን